በኋላ አንድ እናት ልጃቸው ወልዳ ልጃቸውን እንትን የሚሉ እናት ነበሩ። ምነውቴ ብለው ነጠላቸውን እንደዚህ አድርገው ግሯን ከፍተው ማዋለድ ጀመሩ። ልጁን መሳብ ጀመሩ ማለት ነው። ኢትዮጵያ ከኛ በላይ ናት ካልን እኛ ከኢትዮጵያ ፍርሞናል። ከባሏ ጋር ተነስተያት ልጇን እንደዚህ ይዛ ግርግቢ ሞዴስ ምናምን አድርጋ ቀጥታ ማስታወቂያ ሚኒስቴር ትመጣለች። የሀገርስ ጉዳይ ከሆነ ለሀገር የምንወድ ከሆነ ማስታወቂያ ሚኒስቴር ጋዜጠኛ መሆን ቢቀር ማስታወቂያ ሚኒስቴር ዘበኛ ሆኜ መኖር ይችላሉ። ስለአንድ እንትን ያደረኩት ከዚህ በፊትም ጥቁር አንበሳ ሆስፒታል አንዲት ዩክሬናዊት ሴት ልትወልድ ትመጣለች። የተለያየ ሆስፒታሎች ሄዳ ወደዛኛው ሆስፒታል እያሏት ፋይናሊ ምንም የመጨረሻ ያለም በጣም ሰዓቱ ይደርስባታል የመውለጃዋ። እና ባሏ ኢትዮጵያዊ ነው፣ እዛ ራሻ የተማረ ልጅ ነው። እና የሰው ሀገር ሰው ይዞ መጥቶ ነው። ደግሞ በጣም የሚገርምሽ ዩክሬናዊቷ በጣም ኢንተሌክቹዋል ናት። ከዛ ከወጣች በኋላ የጻፈቻቸውን በእንግሊዝኛ የጻፈቻቸውን ሀሳቡን የገለጸችባቸውን እንትኖች አንብቤዋለሁ። በጣም እንደ አንድ ኢትዮጵያዊ ኤምባራሲ ያልኩት። እና ያቺ ሴት ጥቁር አንበሳ ልትወልድ ትሄዳለች። ጥቁር አንበሳ እዛ ስትወልድ በወቅቱ የነበረው ኢንተርን አልጋ የለም ይላታል። እና እሱ አልጋ የለም እያላት ምንድን ነው ልትወልድ ስትሉ የሆነ ነገር ይፈሳል፣ የሽንትዋ ይፈሳል። ሲፈስ ምንም ማድረግ አይቻልም፣ ኮሪደር ላይ ማለት ነው። አንድ ኢንተርኑ ያለ ከዛ በኋላ እንትን ማለት ጀመረቻ። መጮሁ እንዴት ነው ስታምጪ? እንግዲህ ባልዮ በዛ ሁኔታ ውስጥ ምን ሊሆን እንደሚችል አላቅም። በኋላ አንድ እናት ልጃቸው ወልዳ ልጃቸውን እንትን የሚሉ እናት ነበሩ። ምነውቴ ብለው ነጠላቸውን እንደዚህ አድርገው ግሯን ከፍተው ማዋለድ ጀመሩ። ልጁን መሳብ ጀመሩ ማለት ነው። ና ኢንተርኖ ዋቺንግ። ከዛ ሴትዮዋ ስበው ልጁን አወጡት። ሲያወጡት አሁን ኢንተርኖ ይገባና እንትኑ ይቆርጣል፣ እትብቱ ቆረጠና ከዛ አስነስቶ ይሄ የምጥ አልጋ ነው የምትሉት እሱ ላይ አስተኛት። ኦልሬዲ ከወለደች በኋላ አሁን እዛ ታድራለች። ጠዋት ምን አድር ጠዋት ከባሏ ጋር ተነስተያት ልጇን እንደዚህ ይዛ ግርግቢ ሞዴስ ምናምን አድርጋ ቀጥታ ማስታወቂያ ሚኒስቴር ትመጣለች። ማስታወቂያ ሚኒስቴር ስትመጣ አንዳንድ ክልባዊነት መንጃ አልፎ የደም ጠብታ እንደዚህ ነበረ። ሶ ከዟና ስቶሪያ ይህን ስትናገር፣ ስለዚህ እኔ ተመደብኩ ከአዳምክ ይሄን ሄደ ስራ ምናምን የሚል ማለት ነው። አሁን ይህ ማውራሽ ታሪክ ፕሮባብሊ በ1985/86 ነው ገባሽ። አሁን ተነስቼ እዛ ሄድኩ። ሲሄድ እንዴት ሆነ የጠበቁኛ ዶክተሮች በሙሉ በዚያው ግጥም ብለው እሷን ከቦ ኖ ዶክተሮቹ እሷማ ማስታወቂያ ሚኒስቴር ነች ያለችው ምላሽ ለመስጠት ዶክተሮች ግጥም ብለዋል። እዛ እኔ ገባሁ። አሁን እኔ እነዚህ ሁሉ ዶክተሮች አያስፈልጉኝም። እኔ የመጣሁት የፈለግኩት ኢንተርኑን ነው። ጥያቄ ያለኝ ለሱ ነው። በጣም ጥያቄ ያለኝ ለሱ። አሁን ዩክሬናዊ ስለሆነች፣ ጋቦናዊ ስለሆነች ወይም ደግሞ እንት ስለሆነች አለ ሰው ያንን ልጅ አለ ወንድሜ አንተ አልጋ የለም ብላታል። አዎ አልጋ የለም ብያታል። ከወለደች በኋላ አልጋ ስታታል ስለው ክፍል አልጋ ስታጠፍ ነው ኖ እሱ ክፍል አይደለም እኮ እሱ ያ እኮ የማማጫ ክፍል የማማጫ እሱ ላይ ነው ያደርጓታል። ያ መጀመሪያ ማድረግ ትችል ነበር። እሱ ላይ አይደለም የሚወልዱት ሌሎች ሲሆኑ እሱ ላይ መውለድ ትችል ነበር ማለት እኮ አንደኛ። ይህን አላደረግም የለም ብለህ ስትመልስ ስትላት ሴትዮዋ የመጨረሻ በእናንተ ትምህርት በትምህርታችሁ እስከየት ድረስ ነው የማትቀበሉት? ሪፈር የምታደርጉት ሪፈር ልታደርጉ ስለስለው ራሳቸው
በዚህ ደረጃ የመጣን ሪፈር አይደለም ወዲያው መማር you do whatever and all so እንደዛ ለምን አደረግን አሁን ይሄን ነው አለ ኦኬ ሌላ ደግሞ የሪክቷን የተወለደውን ልጅ ትብት ይቆርጣል አልኩት አዎ ወርጫለሁ ምንም ነገር አይሆን በቃ አልጋ የለም ኮሪደር ላይ መውለድ ስትጀምር አንተ ትምህርት አለ ከስትዩ የተሻለ ከስትዩ የተሻለ ብዙ ጥንቃቄ ማድረግ ትችላለህ ለምንድን ነው ልታደርገው ያልሞከርከው ስለው ጓንት የለኝም አለ ጓንት ስላልነበረኝ ማለት አይ ኖ ጓንት የለም አይምን እሳቸውም ጓንት የለም ነገር ግን አንተ አትሊስት እንዴት ይሄ ምንድን ነው የሚባለው እጃቸውን ሲታጠቡ እንዲህ የሚያደርጉት ነገር አለ ይሄን ልታደርጉ አሁን እኔ ያንተን ሰብአዊነትም ነው ያጣሁት ነው ይሄን ማለት እኔ ጓንት ሲለ ጓንት ከሌለ ደግሞ እንትን የሚል ነገር ነው ያለዋል እና እነዚህን ጥያቄዎች ነው የጠየቁት ለመጨረሻ ላይ ምን አለ አልጋውን በተመለከተ በቃ እኔ ይህንን ያልኩበት ምክንያት እሱን የሚከታተለው ሲኒየር ዶክተር የምናምን አትቀበል ስላለኝ ነው በቃ ከዚህ ዘንድ እንደዚህ ዩኒት ካመጣ አትቦ እንደዚህ በል ብሎ ትእዛዝ ስለሰጠኝ ነው አለ አለ ሲኒየሩ ያኛው ነበር አለ እዛ እሱ የሰጠበትን አልጋ እንደሌለ ምናምን ኤክስፕሌን ያደርጋሉ ግን እነዚህ ነገሮች አንዳንዴ ቀርቦ ስታይ እኔ ጋዜጠኛ ነኝ ኢትስ ሪሊ ዲፊካልት እኔ ያንን ነው የምሰራው ከዚህ እነዚህ ነገሮች ወሰድኩ ማለት ነው እነዚህ ነገሮች ወስጄ ካለ ሁኔታ ጋር ዜና ሰራ በጣም ኦዲየንሱን እንትናለሁ ኦዲየንሱን እንትናለሁ አንዳንዶችም ደግሞ ከህክምና አካባቢ ተቋሙ እኔ ላይ እንዴት አድርገናል በተለይ አንድ ነርስ አስታውሳለሁ አንተ የሆነ ዶክተር ለመሆን አስበህ የተማርክና ሚዝረብል የወደቅ ሰው ነህና አሁን በጋዜጠኛ ንሱ ተደብቀ ይህ እንትን እያልከን ያለው አታክ እያረከን ያለው እና የለበስነውን ይህን ነጭ ጋውን የስጋ ቤት ጋውን አረ ናን ተምታት አላት መጥታለ ዳይሬክት ነገር ሚደውል አላል ሰምሰ እና ከሰት በ87 ዓመተ ምህረት ነው እናቴ ሞተች እና መንግስት ምርጫ ወሰደ ከዛ በኋላ እነሱ ላይ ሰምጣፈች ሜዲካል ዳይሬክተሩን ያነሳ ይመስለኛል ያ ልጅም የታገደ ይመስለኛል ከእንት ላይ እንዴ ያኔ ነገሮች ወስዷል እሷንም እኔም በነበርኩበት ጤና ጥበቃ ሚኒስቴር አነጋገራት ዋትቨር ብዙ ፕሮሰስ ነው ማን የዳ ከፋ ይሆናል ማለት ነው እኔ በቃ እኔን እንዳታመኝ ማለት ጀመርኩ እግዚአብሔር ገብቶሻል ኦኬ በ87 ዓመተ ምህረት እናቴ ታመመች እናቴ ታማዚ ራስ ደስታ ሆስፒታል አክማታ ብዙ ተቅማጥ ምናምን ነበር የሆነ ቦታ ሄዳ እንት እንዳለች ኩላሊቷ ፌል በጥሩ ሁኔታ ነበረች ከዛ በኋላ ዶክተሩ ጠራኝና ማማ በሚያሳዝን ሁኔታ እንትናቸውን ለመቆጣጠር ምናምን ስናደርግ ሬሷን የገባ እውነቱን ለመናገር እና እናቴን መልሼ ማየችዬ ነበር አልጋ ላይ እንደሆነቸው ማለት ህክምና አድርጉላት ከነወዟ ከነ እንትኗ እናቴን መልሼ አግኝቼ ነበር ግን ድንገት አንድ ቀን ደውሎ እኛ ይህንን ስናደርግ ለዚህ ይህንን ኤሌክትሮንሱን ምናምን እንትን ለማድረግ ደግሞ ያው ጨው መውሰድ አለባት ግብቶሻል እና የግሉኮዙ ሲወሰ እሱ ደግሞ እንትናቸውን ስትሬስ አደረገው ምንድን ነው ኩላሊታቸው እና የማማ ኩላሊት ሞቷል። ይሄ ነው በመኖር ማትችው ምንም ነገር የለም ብትሻል ምንም ነገር ቢነገረን መጀመሪያ የሚመስለን ብዙ ነገር ነው ግን ውሸታሞች ነን የሆነ ቀዳዳ ፈጥረን ለመኖር ነው የምፈልገው እንጂ እውነት እናቱን እንደሚወድ ሰው ከዛ በኋላ መቀጠል የለብኝም ነበር። ይሄ እናቱ ኩላሊት ሞቷል እና አሁን ይሄ ምንም ጊዜ የለም በዚህ ሞመንት አንድ መሳሪያ ብቻ ጥቁር አንበሳ አለ ያ መሳሪያ የናትን ኩላሊት ይመልሰዋል ሪቫይቭ የማድረግ እድል ሊሰጠው ይችላል ሶ እማማን ውሰድና እዛ ማሽን ላይ ማድረግ አለብህ አለ አንተ ራስህ አለ ይላል ስበር ጥቁር አንበሳ በፊት ያው መላተሙ ነበር ያ መላተሙ አለ አዎ ስበር ጥቁር አንበሳ ለከፎ ለዚህ እንደዚህ ሆና ይሄ ካፍቴሪያቸው ነው ካፌ አዎ የሚያርጉበት እንትን ናቸው ነበር ላይ ሄድኩ ነው ቆምኩ እና ሜዲካል ዲሬክተሩ ተራስ ያው እና ምናሉ ሜዲካል ዲሬክተሩ ከዛ ልክ እንደመጡ
على من واسي من ين الجزائر فلقال علي that was the question. سيلو بوستي ناتينا سكتش قات بكتوا نعمل منا كنا بتعمل سيميني ندزي على منجي أي مم مسلوت دكتورني ناتين ندزي ندزي ونعملك أخون مهدم ندزي ندزي كارتر درجة زماش اللي عندي كلا درجة كله ندزي بلونيا سلزي أوني متعود أشيل هالوين مارث أم تأشون نقبل هالن درجةون كورد كين تنال كوني عم بامبلانس بمنا منارجن ما هذا أنا من تام التانات عندك أنا أرجع ولا تري أنا النجار زاري دياليس من اللوم يهون ماشون أيرونو يهونة عند هاتين النجار تكم تون نزي يا دبلة على صرفاتهم يا نجار تدرجو أنجليش إن فاكت موت ولا بدون يالك ولا ليتوان ريباي يا رجع وشلا سون تكتو مسارا نجار سلام سهينا نستوى سلام أنا هون ما مسجد I'm not going to be able to do this. لا بات إيموشنال وني منام اليوم إشلا يعني براسة بكل ما قبل قال بينا قال ويم دك مو بريزنتشن وصلنا سامر إنه سوبر تينجز نهاؤن بيون ودوا على يعني زجاجة بابا عنيم ده جوت أنا قال ويم نو أتك على الملك ما يزول يهون إشلا بليه من الدرجة إشلا أنا بده بس ذا الوقت جن يا كيس كيزو كنا متنا قربنا حتى من نوم سبعين نتولين يا تان بسلاه نبى يبون ده يتبقى النتي يو تسعون عشرنا قبلنا عشرنا من نجار anyways يا نجار بزيد تربى بعد ذي بزيد اللي كم رجش كذي قرتي أيده إسرائيل اللي يالله تاو هون بعد فوز زمان اسمه أنسهل متاع مالسنا كذاري سوستامت بفيت نعم يشلا probably هني نتربي سمت وهم ده بو لجول تاجس كيالش با على من البيج يعني مسج يارق لنا somebody يعني مسج يارق لنا اللي سووا اللهم دنا يا الله مثلاً ما اللي سال الله على من البيج ملة يعني بيج على لنا على من واسو نو فيسبوك لا فيسبوك بيج سو يعني عندنا لو تقول ما اللي سال الله وبتعمل سنة فرنج بيان تقول لنا قرلا يعني عندنا شو لعندك الزلا عنده من اللي يعني أباك عم تبرتون تكسر عندك يوكرينايت نات كوريدر لايت برام بس كوريدر لايت يقول لي شو تاريخ يازو ياوت أبوك ياوت أو ينجليزي نعم بس إيه تقول غازيتا يتون دون عندي سند ماجن أباك كتب كومين إلى يمتى أنا لي بحاجة كريك كارا جاي كليت يعني زينا يسرع وثنين كذا بوا على اللي لقيت ميتافوت يعني أنت مركزهم أنت اللي دونك على بقى نو أنا ما كذا أنا قلت قبل إنه نتبدأ لنا ناوقال ناوقال أوكي سرزي ما بديني لاتو جندي أنا أنت تستانا قرين يجي كل نبر يجي فلقة كون ينجليزي نعاقدي توش الناتم تزبال يعني نيجي فلقة هو يعني اللوود داري كات نيجي فلقة هو سو هون أنا من ما أصب جمر هو أيو سلام يسوالجني يا لجني يا لجني يا لجني يا كوريدر لاي إني أكتب أي نات بركة كبر أرجو يا والدود ليج والدته النات من المارك سات سو النات وانصتا أنت يا لج كوريدر لاي أنت يا لج لجنا so أنت أنا أقول تا I don't know بوقتو يهونا عندي مبالغ من عم نقالي تعلم الناس اللي ما فلكت شو تعلم جن في اللاجوت ستوريون كونا ستوريون عندنا مية قيل سولم نقدرش لالو عالكوت الناتو يوكرينا يسلونج أباتو تيب أيونا probably هليج نتار جوني أصدق قطلتو من على بات مور إنجليزي نعم بيك أنا أولي ليوني شلا يا مارينيا أنت لينور لينور بتشلا بيجي ماسب by the way تاريخون إني بنجي زينات في اللي تلاله ملون عالكود إيش يعني؟ كناهم
إذا كجمر كوالا ما ليش متعقول جني أقول له تاريخون ستفلة كاني اللي مسلب بنش لان أنا متفوق ينبرون نجار متفلة نا من هالبات هي جروسان نا هنا ندين دين تندب يا وراسة الكاري يسفل قال بيجي يعني النجار لليوز عف كلت مالت من كان ليه فينا نبر نا متى نو أنت مسرعوا قالك سلو فيلم ما مسرعوا أوكي فيلم اللي سرعنا زي زي دن فيلم سرعوا استنى يلا أوكي زي تبي أست إيه سوون راسكوا كنا أبوست فراوري تاجس هي الفيلم أسوه فيلم سرعوا است ما هني هو عندو قال على اللي تاج على الفيلم لا لا كلس نجار ناتو كلنا يجرمشان اي يا ما فلقنا نجيبهم ما بتعم يا عمون كو انت بيجين عنده قط ارغو بدرق ليلي تسو ياززني اسركبي قط سلاركوي اذا بيجي لاغي بتي انت اللي وصلوا منو بيجين وصلوا له ليلا سرا لين بلو اسامنوي كاندو مالت له ليلا سو አዎ ከምን አገር ተደውሎ እሱ በሚለኝ ሞልቼ እንትን ምድራ ምድረም ሳይገባ ነው አንተ ሲስተሙ ልጆች ናቸው እሱን ማኔጅ ያደርጉልኝ ነበር አንድ ቀን ማታ እኔ ጋር ነው እንትን ሞባይሉ እኔ ጋር ነው እኔ ሊኮሙኒኬተውልኝ አልመለስለትም ነበር በኋላ ዘሰይ ምንድን ይፈልጉ ስል አሳመነኝ አሁን እሱ የሚለኝ ተከትዬ ልጆች የሚሆኑ አድርጉትም አረጉትማ ተከትዬ በዛ ላይ ልቁጭ ባልኩበት ስንት አመት ይሰራውተንና በአንድ ነገር ሳውጣ ስሚያርገው ፔጂን አዝረክብው ለልጁ ምንድነው አድሚኒስተር ነው ይለም ምንድነው እሱ ሆኖ አሰረብተኛ ባድሚት ሆነ አከከ ፔጂ አሰረብተኛ ስለዚህ ምንም አንዴ ለፌስቡክ አመልክትልኛል በዚህ ገባኔ ቴክኒኩ አይገባኝም ስለማይገባኝ ሌላ መጣባበቂያ አውጥቼ አሁን እንደ ድሮ ፌስቡክ ተሳትፎ ይለ ገሉኛል ያሰው ምን እንዳደረገው በዛ አላቅም የዛንም ልጅ ስም ገብቼ ሪፈርም አችልም እና እዚህ አገር ግን ፊልም ፕሮዲውሰር ምን ወይም የፊልም ተዋናይ ብቻ ፊልም ውስጥ ነው ያለው ያለው እንደው ይሄን ፕሮግራም የሚያከውነ ኮንታክት ያደረገ ፕሊዝ ፕሊዝ ኮንታክት ያደረገ እንዴት አይነት ኢንተርቪው ትሰራለሽ እኮ ይሄ ልጅ አሁን ፈልጋለሁ ለምን ፈልገው ከ24 አመት በኋላ ከ25 አመት በኋላ ታሪክ ለዚህ ነው የሰው ልጅ ታሪክ ነው ገብቶሻ እና ይሄ ልጅ ዛሬ ፊልም ባለሙያ ነው ያ የተወለደ በረንዳ ያ ልጅ what he's thinking he's planning i don't know እና ያ ታሪክ ነውና በዚህ ታሪክ ውስጥ ነበርኩ እና ያን ነገር ተሰጠው ግን ዶዙ በዛበት ይመስለኛል አው ከባድ it is so painful አደብዛውን አጣ ደንግጧል አ እንደኔ ቢሆን ኖሮ thank you ታሪኩን በተሟላ መልኩ ነው የፈጣኝ በጣም አመሰግናለሁ ፊልም የሚጽፈው እንኳን ቢሆን የፊልም ስክሪፕት ዘውስት አለ ኖ he just እንደኔ መስለኝ ጠላው በቃ እንትኑን ሊፈልግ ይችላል ምናት ወይኔ በእናት ባገኘው አው በእናት ሻግኙ እንደዋከ ዋከለ ለምን አው እንግዲህ በጣም ይገርም ስቶሪ ነው ለሌላም ሰው ትምህርት ስለሚ አንዳንድ ቀይ ልጆች ሳይሆን እዚህ ድራማ ምናምን በጣም የቀላ ልጅ ምናምን ሳይ ይሄ ልጅ ወንድ ይክልስ ይሄ ልጅ ወንድ ይላል ይገርምሻል በገነት በዚህ አጋጣሚ በገነት ዩቲዩብ አማካኝነት ጥሪ አርገላለሁ ባክ አንተ ያ ከ24 አመት ምናምን 5 አመት በፊት ጥቁር አንበሳ ሆስፒታል ኮሪደር ላይ ከአንድ ክሬናይት እናት የተወለድክ እና ደግሞ እንደዛ በመሆኑ ደግሞ የጮንልን ይሄን ማወቅ አለበት ወጣት ፊልም ውስጥ ነው ያለው ራስህን ግለጥ አንቺን እንትፈልጉ ያጣሽና ብዙ ነገር ልናወራን እንችላለን በተረፈ ያባተን መሞት ነገር ያኛልና ታውንም የሚያሳዝነው አባቱ ማረፉን ያኛው ያለቀሰ ነበር ሚናስ እሱ ሰውነቱን ከተቀረ ምንም የሚያቀው ነገር አልነበረም ሲያወራ አባቱ ሲናገር ያለቀሰ ነው ወጥ ያለቀሰ እንዴት ሆናል ተውለት ፊልም እንደነበረ ሀገሯ እንዴት እዛ አው እና እንዲህ ያለ ነበር የሚናገረውና እናቴ አለች አው እናቴ አለች አለ እናቱ ስቲል አለች በህይወት እና አባትየው አርፋል እኔ እና ቢገርመኝ አው ፖለቲካ ላይ ጦርነት ሲነሳ የሆነ የተለየ ነገሮች ፖለቲካ አጀንዳዎች ሲኖር በጣም ብዙዎች በድፍረት ነው የሚያደርጉት ብዙዎች which is በጣም የሚያመኝ ነው ብዙ ጊዜ ማለት
عندما ياو ما برسه منهم زيجا هنم ما سبالب زي زجا واسد سرا أنت كا يقدر مينال متير بيت عملت أجن بتفلقون ما عملت متصلان في بيت مينال بتأم يبس سلسة ولب كارو ميقدر منا ولا بزوج زيكم بير أنا زعل زعل بزوج زينا وتشنا يلو وده أنت كا سما نتفل أنت كا ما تشين بدمتمو إيشي تكلم يا مرة جامعات بعمل نديف نو سنجوم مسرابط منجد بعمل ملك نو متهملتو إن اللي تعمل يعني بعمل بدأ ما عندك تاندرو مارجش أهون إيه نان شو عندنا أهون إيه نجران شو بتسري بدل نا إيه ما برسب نو ل ل لتلعب مكليان لأن نجار استوى زيادة سو أهون على ما تادرونو بمكاكلاتنا لين تفترض. زين أوتشم سوستاري ماله. نا إنجري كلا يلا بوليتيكا ساسباله. كن رياليتي وصلنا الملكات. كعبت عن بين الله. أنت ما تي مسلين يعني. أو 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 إذا يبهون بزوجت يميتة كم سولين روشة. قبلاش بزدي ميقول ده سؤاله. يميتة كم هم سو راسون إنديا يفرق الله. قل عز بمنهم تعمرجن. ينكلي وداج ينكلي طلعت مبال الفلك مين كما دك بموت شالني ويم دم وين بيجي كالكوين نسون بمطلعت ويم يعني بمطلعت يهون مبال سلالبت نو ايتشن هاجر ما دان عندنا نا زمرك ستاسلي بزو نغير يلول لنا لا مرابيان ان امريكاون ايتيوبيا وين تتطرقوال يا انت منامن اندن ليبيا لتو انانش اندزا ني مسمن ونت لا تاريخ يعني أنا بتأمل ميجرمش. يعني ما سبب أنا كبار نوعاً. لما تنتين كجاتين النات أمي جباو يجينا غير. لما تنتين سلامات تنتين النات أمي جباو. سواء اللو وتم دي بجيزي. تنان تمون على بتيار كتنكو بجيزي أست. عندنا تراسو جيزي مدرسة طال. بينما دمو كذي وانا ماسك يلول تلا. هاي اللو وتم دي فريت كنيوتو. دي فريت كأجندة كرسو بوهلا. بس هي فريت كأجندة أنا دي متبرود. بتعم استرنج هنا يميجر من غير نزيكا. أنت كبار يعني. بتعم بتعم كبار. أنا ذيك بتعم سيب السنة هوني توبت راسي على زيادة عشدوري لالو زبي شيء مالسه. زقام مالس يلا ما وازي. زقام لو. مكنيه تبني هول ذيك أنا كذي ثمانية نامدر بيجاتم. يتبيانو من متاو. هلا دي. نا. هوني تجارني بيجي يلي بينو. عللم عللم بكتب اللي بيزينه واللي هلو ان انا نسوي سيسرو مياسكنوا له منين ديال اولاي سلام يمطوا سايقنقوا يفلغوتن بلتم يفلغوتن تتتم يفلغوتن بلو ليلو يتلالقا قاو انتم بزيده تستم اكلي تبلو لما تطقن فرق على بلاك بس من قطراتهم مثل يكزوتالو معناته مثلو ان هذه راساتهم يشالو براند ناتهم أنا زي بتعم نزي بتعم نزي عندنا نكو. عندنا ناو. على منا كتير والله. كلنا بزمن بيجي إيماجينس هذا. بتعم. كنت أنا كلنا بزوجة بوس بدل بثار. قزيت وصدر. أوس بدل ما نوصل. لما سالي عند سامن تزوجة بيجي كلو بيجي ساعته أرادس مرة جوا شو تار. على مكان دنيا وطرات وصدو بدل أبسلو منا ميهونا بوت عيد نقط بكسيل كم. Everybody. على منا تنا بستنا. يا. لا ترست فلنا بس أهم صوتها أمنه أنا مراسلنا قالكوا بقى فهل قال لهم زارين من عالم نعم نزارو كده مين بس فريزة قبلنا من عم بيجي كده أنت كلامه لكنه تلك بقاتنا ونا إيه يعني يعني أني بقاتم هلا في النتن فكر منا ويجي نوم مسوا كباش فكر منا ويجي أهون ثامن ميم صوتا أستمامي وشينا ما ناتو دي تدرجينو أمريكا صرت كم تكون شكم خلايا لك اللولين جميل فلقون جميل مسلين وين دمو بزيدها تستعمل مسالي هون كذي جاز سمت كسر كبسين نين استمنان مثلهم تقولون بزيد كرايسس سوست مياه وتن الصواني في بيوس كارلو كرايسس كا يا الله شون هذا جا جبساي بزيد كرايسس شل ما تنا انتسبيت مياه دلوقت يندس في بول تايزر ن بول تايزر سامتينغ من منا من بار شل ما تالو كن عند زيانة تاجر يمثلو تري بورتاج بونت بابا شاب ترى إنديت ريسبونسيبيليتي يريلو إنديت كونات النعوش بونات بتأمي ميجرم إنديت زي أنا سوتشان أهون هابش كتشم بذي بنتلا أمريكا ناقر سلوني كم سو من ناقر سوا
ጨርሶ ግን ያና ገጣም ኩል ይመጣ ይችላል ታንኪ ቬሪ ማች እና በጣም በጣም እኔ ይሄን ለማድረግ አልችልም እና ከላይ ላይ ይሄንን ማውረድ አልችልም ስለዚህ ልዩነታችን የሚመስልኝ ይሄ ነው በጣም ዛም ሄዳ ጉፍ ካረክ በኋላም ሰው ተስፋ ቆርጦ እንዳልኩ ተስፋ ቆርጦ ብዙ ነገር ጦር ሊወረውር ይችላል ባለሞር ወር በጣም ትልቅ ነገር ማለት ነው መጣ እዚህ ነው አንቺ እንደዚህ ማለት መጥቶ ደግሞ ችግር መጥቶ ዓለም ይብለ ይደረሳል በጣም ከዚህ ይሄ ነው ስለ ነው ኢትዮጵያ በጣም ይወራ ታዲያስ መፈልጎም ኑሮ ይሄ ነው ታዲያስ ደስ ብሎኝ እንትን የሆነ ቦታ ፈልገሽ አረ በመድሃን ያለ ምን የሚያገናኘው ነገር እንግዲህ እኔ እስራኤል ኖር ያለው እስራኤል መንግስት ቤት ገዝቶ ሰጥቶኛል ስራ በሌል ስራ የለኝም ካልኩኝ ገንዘብ ወስዳለሁ እዛ ማስ ዘመዶች አሉኝ አሁን ፓስፖርቱ የትም ሀገር እንደሄድ ያስችለኛል ብዙ ኢንተረስት የለኝ እኔ ከዚህ ልቅ ከጓደኞች ሆኜ ካዛንቺስ ጉለሌ እንደዚህ ባየው እና ያገርስ ጉዳይ ከሆነ ለሀገር ምንወድ ከሆነ ማስተዋቂያ ሚኒስቴር ጋዜጠኛ መሆን ቢቀር ማስተዋቂያ ሚኒስቴር ዘበኛው የመኖር ይችላል ነው 100% ብቻ ምንድነው የሚለው የኖር አቅም ማጣት የለብኝም አባጂ ለመኖር መቻል አለብኝ ነው እና ይቺ ሀገር የኛ ናት የኛ እድሜ ይቺን እንትን ለልጆቻችን ማቆየት አለብንና ቁጣችንን እኛ ጋር ማብረድ አለብን ሳንልቅ ቁጣችንን ማብረድ አለብን ለዚህ ነው አንዳንድ ጊዜ ማለፍም አንድ ነገር ነው እና ብዙ ነገሮችን እንደዚህ አይነት ነገሮች ታያለ ስለዚህ ከዚህ አንጻር ነው የምሰራው በእርስ በርስ ባለን ግርግር ሀገራችን መበቀያ መሆን የለባትም ኢትዮጵያ ከኛ በላይ ናት ካልን እኛ ከኢትዮጵያ ስር መሆናል እና በዚህ አሰ ሁለተኛ በኔን ትሮስት ሁሌ የሚታየኝ እዚህ ሀገር ችግር ውስጥ ባለምን ዋሴ እድሜ ማሰብና በሀገር እድሜ ማሰብ የሰማይን የምድር ያክል ርቀት ነው። በእኔ ኩርማን እድሜ ውስጥ ለመንግስታቶች በመክራቸው ችግሩን ያውቄ ለችግሩ መፍትሄ ፈልጌ ችግሩን ፈትቼ ይህን ሁሉ አድርጌ እንደገና በዚህም የተነሳ እውቅና ልንክ ተሸልሜ ብለን የምናስብ ከሆነ ሀገሪቱን እንገላለን። ዱ ዋን ቲንግ አንድ ነገር በአንተ ዘመን ያንን ለመስራት ሞክር እንደ ችግሮቹን ማወቅ መንገዶቹን ማውጣት ይህንን አድርግ ዜን ሳምብሪ ተካል ምንም ኮስቲም በሌለ ታደሱን ቁም ነገር ሊቢያ ያንናለን ተብሎ ሲታሰብ ማን ነው ከዛ በኋላ የሚቀጥ የትኛው ትውልድ ነው የሚቀጥለው እኛኩ በሰላም ህይወት መቀጠል መቻላለን እሱ ኮሎግራም ያጋ በዚህ ውስጥ ይሄ ቢነሳ የታባቱንስና ትራን ብለው እንዴት ነው ትደሰችው በግለሰብ ስሜት ውስጥ አገር መደብ አዎ ዩ ሊቢ ታናንድ ግዜ ምንፈልገውን ነገር የምንፈልገውን ነገር ለማድረግ እኛ እንደ ህዝብ ትግራችን እኛ የምንፈልገውን ነገር ለማድረግ ምንም ነገር ይሁን ባይነን ተገብቶሻል ራስ ወዳድነት አለማወቅ አረመኔነትም ነው ገብቶሻል ሁላችንም በማስመሰል ልጆቻችን ምናምን ያለ ለሁለተኛ ትውልድ የምንሆን አይደለንም ቁጣን ማብረድ ያስፈልጋል እዚህ ጋር በቃኝ ማለት ያስፈልጋል እዚህ ድረስ አቅጀ ነበር እዚህ ድረስ ተሳክቷል ከዚህ በኋላ እኔ ሌሎችን ባግድ ይሻላል ማለት ያስፈልጋል እንደውም አንዱ ምን አለ የኛ ፖለቲካ በጣም የተቸገረው ነገር ገብሬዎች የሉትም ስላጤ ቴዎድሮስ ስታወሪ ያጤ ቴዎድሮስን ስልጣን ያጸና ገብሬ አለ እንዴ አብረው የሚታወሱ አሁን እንደዚህ ብለሽ ብትይ ከለም በመደገፍ ሊሉሽ ይችላሉ አይደለም ትልቁ መንግስታቶች አካባቢ ያለው ችግር በሀገር እድሜ ያለማሰብ ነው በሀገር እድሜ ቢያስቡ ነገ ትውልዱን የሚያጋጭ ነገር ያደርጉ ዛሬ ተነስተሽ የተሸለሸለ በበሬተኛ እንደስሚት አንዱን ደቆም እንትን ያደረክ ሁሉ ነገር ለዚህኛው ይሄን እየነሳሽ ብታደርጊ አንቺን ጊዜ አትቆጣጥሪ ቀደመኔ ግዜ ተመልካችም ይቻላል ግዜን አትቆጣጥሪም ግዜ ደግሞ የሚገርምሽ ነው ዋላ የወደቀ ቡሽ ያረግሻል ያን ነቲንግ ከሻ ሶ ግዚስ ሪያሊቲ ያንን እንደዚህ አረሽኩን ትልት ነገ ለእንትን ነው ተጋልጨው ባደረ እድሜ የሚያስቡ ሰዎች ግን የሚሰሩ ስራ የተጠና ፕሮፓጋንዳ የሌለው ገባሽ እንደሱም ሰላም አግኝተው ከሌላ ጋር አስበውና አቀደም የሚሰሩ ከሆነ ሶሳይቲ በራሱ ይፍለቀለቀ ገነት ማን የነገራት ዩቲዩብ ከፍተሽን ስሪያለ ገነት ዩቲዩብ አለ ነገ ቴሌቪዥን ትከፍታለች ለራሷ ለገነትና ለልጇ አስተል
عندي بدون لا إذا متمرن هذا اللي من نذجا you do the right thing تللكوا النجار سرعة نعم ستة سلامنا ستة سكبر من قصة الملوين إن ذي قعدت مو في اللاجو تاكن قريبين ولو دي فرياق زابير ينوربن وده في دمو ما يكرنا قد برقتين يعني في النجارش وده في تمي مدام ما نينهم بارسلتا كهاجر وتشين داي تاكم የሚሉ ኮች ምን አለባቸው ማንኛውም ምራባዊ አገር ማንኛውንም አፍሪካዊ መሪ sultana ጥሎ የሚል እንትን በየሄደ በየለ እንዳይቀበል የሚል ነገር ሊኖር ይችላል በዜጋ ሆነም the same thing ሶኒያውን ሰለ እስራኤል አይና አይ go to israel እስራኤል ከተቀመጥ በኋላ ገብቶሻል ትንሽም ስለያርገው ብቻ ላርክ ይችላል አይደል there should be something መፈለግ አለበት قبلتهم كلاتهم حالا في النت يتفلقنا مبتاعش لما استقبل فرد بيت ميرين شلالن انت لما قالت ميرين شلالن بك عن لذي كونا عقراتش نتبك ميبانا قرار على البيت نا لما دم دم يأكل انت ربياتشن عونا مسالي زاري بلاك اند وايت رمانا قريش اتبيا بورا راسر نالج قوندر 4 كيلومتر منا من رس قبتو يسودان هاي ليزو يسودان هاي ليزو من ميادر رجنا لنمي لنا بزوت رس سلالنا تاقريت ይሄ እንደ ቀላል ነገር የምንመለከት ከሆነ በጣም ሳስተን እጅግ ቻሌንጂንግ ግዜ ከዚህ ከግብጽ ጋር በተያያዘው እንትና ከትግራይ ጋር በተያያዘው እንትና እቺ አሁን ምንድነው መንግስትም ሀገርም ይወጣራ እንደዚህ ሲሆን የሁላችንም የቅድሚያ ትኩረት ብልጥት ሆነ ሀገራችን ነው ማለት ሀገራችንና ሰላማችን ስለዚህ كذي أنصار ما ننسو بالنجار بدلون بالنجار الناي تبي أتفرس يملت ياكي أسكم تلو من النجار اللي بده تبي أنا بكيتهم تبي أنا يانورن ما نيجون تجيكين بزوجهم فتات اللي بده يبدل ما بدل اللي بده يتفهم كده اللي بده أي سبورت بما نيجون منه نجارين بدل مرتقت تبي أنا ما أترفع اللي بده إيشان ለኛስ ለተመቸች ምናጠርፋት ለኛስ ለተመቸች ደግሞ ኢትዮጵያን አትንኩብለን ተመኛ ምናርገባ ከሆነ ይሄ ግብዝነት ነገውላችን የሚያስከፍለናል the time will come ያንላንላችን ኃይለኛነን ብለን ያሰብን ተሳክቷል ዛሬ ብለን ያሰብ አሁን ይሆን ያለው ነገር አንዳንድ ሰዎች በድልና በአጋጣሚ መጣው ነገር ማረግ የለባቸው ነገ ሁላችንም ወሃላ ይወደቀብሽ እንሆናለን ይሄንን እንዳንሆን ማንንም በምንም ኮንዲሽን ውስጥ ኢትዮጵያ ትፍረስ ኢትዮጵያ ይታባቷል ሊል አይችልም መብት ሚል ይሄን ካለ ራስ ወዳድ ቀላጥቤ ጥቅመኛ እና ምናምን ቴኖሱ ብቻ ስለዚህ እሱ የሚወዳትማ እንደ ሀገርም እንደሷን ሰው ወዴታ አትፈልግ ሀገርን ማኖር አለብን እኔ ትናንት በኮቪድ ሞቴ ሊሆን ይችላል ዛሬ ድንኳን ተጥሎ የሚፈርስበት ቀን ሊሆን ይችላል አም ቦን ዘ ሶል አይደል ልጆቼ ግን ያባታቸው ለክሶ ይደርሳል ይመጣል ለዚህ ያገር ለሀገር ከሁላችንም በላይ ምንም አይነት ምድራዊ ምክንያት ምንም አይነት የራሳችን ምክንያት ኢትዮጵያን እንድትፈርስ ወይም ስለ ኢትዮጵያ ሳንጨነቅ አፋችን በፈቀደ ለመጠን እንድንናገር የበቀል ሰታችንን እንተፋ ያስፈልግም ጥበብ ያስፈልጋል በጣም ይገርም ጨዋታ እንድትጫወቱ አለም በጣም ደስ ብሎኛል ያው ኮቪድ በሚያዝ ምክንያት እንኳን ተረፍክን ለማለት ነው መጣነው በጣም ይጋርሩኩም ነገሮች ያገኘ ነው ምትጨምሩ ነገር አለ ምንም ምናልባትም ምንም በቃ በመስጋና የራሷቸው ሰዎች ካሉ የሁሉንም ስመጥቀስ አስፈላጊ ስላልሆነ ነጓደኞችን ብዙ ናቸው ስመጥቀስ ከጀመርሽ ኢላንም ታያለሽ ለሁሉም አመሰግናለሁ ሀገራችንን ሰላም ያድርግልን በጣም ብልሆነን ኢትዮጵያን እናቆይበት ጊዜ ነው አሁን ስለዚህ ሁላችንም አቅማችንንና ዕውቀታችንን ሐሳባችንን አስተባብረን ያንን ማድረግ እንችላለን ስለዚህ ቀናቀናውን ያሳየን እና ደግሞ ቁጣችንን ያብርድ ተመልካቾቻችን ከጋዜጠኛ ዓለም ነዋሴ ጋር የነበረን ቆይታ በዚህ አበቃል በእንቀጥሎ ደግሞ ከሌላ ገደጋ ተመልሼ እመጣለሁ ስላገኘው ደስ ብሎኛል ዓለምዬ በጣም እንግዲህ ሰላም እንደልኝ ጋዲ ሰላሙኝ